ጤና ይስጥልኝ፣ እንዴት ሰነበታችሁ? ዛሬ ቦሌ ሚካኤል እንገኛለን። ምን አለ እዚህ ብትሉን ደግሞ ብዙ ነገሮች አሉ። የመጀመሪያው ይሄ ሰፈር የሶማሌ ሰፈር ተብሎ ይጠራል። ለምን ተጠራ ብለን እንጠይቃለን። ከዛ ውጭም ይሄ ሰፈር አንዳንዶች ሞቃዲሹ ገበያ ይሉታል። ይሄ ገበያ ደግሞ ቀን ጀምሮ እስከ ምሽት ድረስ የሚዘልቅ ነው። ለምን እንደዛ ሆነም ብለን ቀኑን ሙሉ ምሽቱን ሙሉ እዚህ እንውላለን። አብራችሁን ሁኑ። እዚህ ገበያ የመጣሁት እጄን ሂና ለመቀባት ነው። እኔም እህቴም የተወለድነው ሶማሊያ ሞቃዲሾ ነው። ሶማሌዎች ናቸው? ሶማሌ ነኝ። ሶማሌ ሞቃዲሾ ነኝ። ሶማሌ ሞቃዲሾ። በሶማሌ ካልቸር ይሄንን ሁሌ ይደረጋል? ሁሌ ይደረጋል። ይህና ሁሌ በበዓል በሰርግና የተለያየ ነገር ሲኖር የምናደርገው የሶማሊያ የመዋቢያ ባህል ነው። ይህንን ደግሞ እዚህ ገበያ ቦሌ ብቻ ነው እንጂ ሌላ ቦታ አናገኘውም። ምክንያቱም ብዙ ሶማሌዎች እዚህ ስለሚኖሩ። ሌላው ደግሞ የግመል ስጋ፣ ሀለዋ፣ ብስኩት፣ ሳምቡሳ እንደ ልብ የሚገኘው እዚህ ነው። ሰዎች ወደ ሌላ ቦታ አውሮፓና አሜሪካን ሲሄዱ የማያገኟቸውን እንደ ግመል ስጋ ያሉ ምግቦችንም ሁሉ የሚያገኙትና የሚወስዱት ከዚህ ነው። ሺት የሚባለውን በብዛት ሴቶች የሚለብሱትን ልብስም ለማግኘት እዚህ ነው የምንመጣው። ለሶማሊያ የሚሆን እንደዚህ ያለ ስፍራ የትም አይገኝም። ቦሌ ሚካኤል ሰፈር ነዋሪ ነዎት? አዎ። ምን ያህል ጊዜ ሆኖት? 22 ዓመቴ። እስቲ ስለ ሰፈሩ አጫውት። ስለ ሰፈሩ ብዙሃን የሚገናኝበት ቦታ ነው። የብሔር ብሔረሰቦች አካባቢ ነው። ከሁሉም ብሔር ብሔረሰቦች ይኖራሉ። በብዛት ግን ሶማሌዎች አሉ? አዎ አሉ። በስራ ምክንያቱም ለፊዛም ይመጣሉ። በስደቱም የሚኖሩ አሉ። ለሰላም ፍለጋ የመጡ ናቸው ማለት ነው። አካባቢ ደግሞ የተቀበላቸው ነው? አዎ፣ ተቀብሎ የስራ መሰረት ጣሉና ስራቸውንም እየሰሩ ራሳቸውንም እያስተዳደሩ ይገኛሉ። ያለው ገበያ አመሻሹ ላይ ጀምሮ እስከ ማታ የሚዘልቅ ነው። አዎ። እና ለየት ያለ ባህሪ ሆነብኝ እዚህ ከተማችን እስከምናየው ገበያ አይነት ሰላም በመኖሩ በአካባቢ ላይ ሰላም በመኖሩ ነው ገበያው ሊያመሽ የሚችለው እና ብዙ ሰዎች እየመጡ ገበያ ላይ አንዳንድ ነገር ይገዛሉ። ከክልል የሚመጡም ይኖራሉ፣ ከውጭ የሚመጡ ይኖራሉ። የራሳቸውም በሰርግ ምክንያቱም በሌላም መጥቶ አንዳንድ ነገሮችን ያደርጋሉ። በዛ ምክንያት ነው። ይሄ አካባቢ ግርግር የሚቀንስበት ወቅት አለው ወይስ አመቱ ሙሉ እንደዚሁ ነው? በረመዳን ጊዜ ማለት ነው። በቀን ላይ ግርግር የለም፣ ቅዝቅዝ ይላል። አዎ፣ ግን ማታ ላይ እንቅስቃሴው በጣም ጥሩ ነው። ያው ሀበሻም ሶማሌም ሁሉም ብሔር ብሔረሰቦች የሚኖሩበት አካባቢ ስለሆነ የፍቅር መንደር የፍቅር መሰረት ይባላል ቦሌ ሚካኤል ማለት ነው። ሶማሌዎች በብዛት እዚህ ለምን ይበዛሉ? ምን የተለየ ነገር ያገኛሉ? የተለየ ነገር ቢኖር ምንድን ነው? በሰላም አንደኛ፣ አንድ ሰው ከሀገሩ ሲወጣ በስደት ምክንያት ማለት ነው ሰላም ወዳለበት ሄዶ ለመኖር ይፈልጋል። ከዛ ደግሞ አልፎ ስለሚዋደዱ እርስ በራሳቸው ተሰብስቦ አንድ ቦታ ላይ መገበያየትና መጠያየቅ ይወዳሉ። እነሱ የራሳቸው ኮሚኒኬሽን አውባል ለማጠናከር አሁን ያለንበት ቦታ ማለት ነው። ድሮ ሶማሌዎቹ እዚህ ተሰብስቦ በሀገራቸው ሰላም ሳይሰፍን ማለት ነው ከቢቢሲ ዜና ያዳምጡ ነበረ። ይሄ ቢቢሲ ኤሪያ ይባላል ሰፈሩ ራሱ። አዎ፣ እንደዚህ ቁጭ ብሎ ሻይ እየጠጡ እየተጫወቱ ዜና ያዳምጣሉ። በቃ ኮሚኒኬሽን እንደዚህ ያው ስለ ሀገራቸውም ያስባሉ። አንዳንድ ነገሩም ያው የተጣሉትንም ያስታርቃሉ። እንደዛ አይነት ነገር አለ። አን የጌሎ በጉበናም ቢ ወነጊ ኦርቴ ነበር ሰፈር ማሪ ነው። እዚህ ሰፈር ላይ ምን ያህል ጊዜ ሆኖት እዚህ ሰፈር? 8 ዓመት ነው። ይሄ ሰፈር በብዛት ሶማሌዎች ይኖርበታል ይባላል እና ሶማሌዎችም ለግብይት የሚመጡበት ሰፈር ነው ይባላል። የማይኖሩም ካሉ ማለት ነው። ለምንድን ነው? አንደኛው ስለ ሐዋላው ሐዋላ አለ። አዎ አዎ። ሁለተኛው ስለ መደብሮች የልብስ የሸቀጣሸቀጥ የቤት እቃው የምግብ
ኤምባሲ እንትን መገናኛው ቦታው ስለሆነች ከአዲስ ሰፈር ያለው ወደ ገርጂ ያለው እዚህ ነው የሚመጡት። ያለው ምክንያት እዚህ ሰፈር መጀመሪያ ሰፈር ስለሆነ ምንጊዜ ማስታወስ እና ምንጊዜ እግራቸው ማስገባት ይሆናል ማለት ነው። እዚህ ያለው ሶማሌ የኢትዮጵያ ሶማሌ እና የሶማሊያ ሶማሌ ነው ወይስ ሁሉንም? ሁሉም። የትኛው ይበዛል? የኢትዮጵያ ሶማሌ ያገር ልጅ ነው። እነዚህ ደግሞ እንግዳ ናቸው። የሶማሊያ ሶማሌ ደግሞ እንግዳ ናቸው። ምንም ልዩነት የላቸው። ግን ሁለቱም እዚህ በብዛት ይመጣሉ። ይመጣሉ፣ ይበላሉ ተብሮ፣ ይጠጣሉ ተብሮ ምንም አይልም። ይሄን ቦታ ይሄን ሰፈር ሌሎች ሰዎች ምን ብለው ሲጠሩ ሰሞ ሞቃዲሾ ገበያ ይሉታል። ይሉታል፣ ይሉታል፣ የሞቃዲሾ ይሉታል፣ የሀርጌሳ ይሉታል፣ ሁሉንም የቦሳሶ ይሉታል። ቦሳሶ የሶማሊያ አንድ ክልል የሆነች አገር ናት። የሶማሊያ ሰፈር ቦሌ መካሄል ደግሞ ይሉል መገናኛ ናት። የሁሉም ሰው መገናኛ፣ የሁሉም የሶማሌው። ሌላ ምን ሰምቻለሁ? በሶማሌ ባህል ሰው በጣም ይዋደዳል። ለምሳሌ ወንድም፣ እህት፣ ያጎት ልጅ፣ አክስት ልጅ፣ ሩቅም ዘመድ ቢሆን በጣም ይዋደዳል። ይዋደዳሉ። ይሄ ዘመዱ አንድ ላይ በህብረት የመኖር ባህል ነው ያላቸው። ይሄ የሶማሌ ባህል ማንኛው ሶማሌ አንድ ው መጀመሪያው ለእህት፣ ለወንድም፣ ለአጎት፣ ለምናምን ሳይሆን ሶማሌዎቹ ባህላቸው አንድ ቦታ ሊኖራቸው አንድ ሳህን ሊበሉትም ይችላሉ እና በምንም አይነት መቋረጣቸው ነገር የለውም በውስጣቸው። እሺ፣ አመሰግናለሁ። በዚህ ሰፈር ምን ያህል ጊዜ ሆኖት? አንድ ወር ያህል እዚህ ያለሁት አለ። ለዞ ከየት ነው የመጡት? ከጅቡቲ ነው። ኢትዮጵያ ሶማሌ፣ ጅቡቲ ሶማሌ። የጅቡቲ ለምን መጡ እዚህ ሰፈር? ለሙቀት እዛ ሀገራችን ሙቀት ስለሆነ እዚህ ቅዝቃዜ ሆን እንትን ለማለት ነው የመጣሁት አለ። ለእረፍት ሁሌም ነው? በየአመቱ ነው? ለሶስት አመት ተከታታይ እየመጣሁ ነው አለ። ለምን ይሄን ሰፈር መረጡ? ሌላም ቦታ ብዙ ሶማሌዎች አሉ። ይሄ ደስ ስለሚለኝ ነው አለ። ምን የተለየ ነገር አለ? ሰላም፣ እዚህ በጣም ምቾት፣ ለሰላምም ለሁሉም ምቾት ስላለ ነው አለ። ግን አንደኛ ምንድን ነው ምግባችንም ደግሞ የሙስሊምም የምንም እንደ ፍላጎታችን ስለምናገኝ የሶማሌ ምግብ አለ፣ ፍሬሽ ምግብ ለዛ ብለን እዚህ የምንመርጠው አለ። ከሌሎች አዲስ አበባ ውስጥ ካሉ አካባቢዎች በሙሉ እዚህ ቦሌ ሚካኤል ያለው ገበያ የግመል ስጋ ወተቱንም እንደዚሁ ልብስም ጓደኞቻቸው የፈለጉትን እዚህ ስለሚያገኙ ነው። ማት ሶማሌ ኢትዮጵያዊና ኢትዮጵያዊ ተግባብቶ ስለሚኖር ለዛ ነው መርጠን እዚህ የምንመጣው አለ። ሰላሙም ደግሞ በጣም የተረጋጋ ስለሆነ ነው አለ። ማለት ሁሉም ሶማሌዎች እዚህ አንድ ላይ ስላሉ ሶማሌ ከበዛበት ቦታ ሶማሌ ይጨመራል እንጂ አይቀነስም። ለዛ ነው አለ። አሁን ለእረፍት ብቻ ነው የመጡት እዚህ? አሁን ከስምንት ቤተሰቤ ጋር እዚህ የመጣሁት አለ። ልጆቻቸውን ይዘው ሚስታቸውን ይዘው? እስከ መቼ ነው የሚቆዩት? ሶስት ወር ጅቡቲ ሙቀት እስኪረጋጋ ድረስ ሶስት ወር እዚህ ይቆያል። ኃይለኛ ሙቀት ነው እዛ ያለው። 65 ዲግሪ ሴልሺየስ ስለሆነ። አመሰግናለሁ። I stay around the Dhafshil bank. እኔ እዚህ ባንኩ አካባቢ ነው የምኖር። እዚህ መኖር ከጀመርኩ ወደ 8 ወራት ሆኖኛል ማለት ይቻላል። የመጣሁት ከኬንያ ናይሮቢ ነው። ቤተሰቦቼ እዛው ነው ያሉት። ከቤተሰቤ ተለይቼ የምኖርበት ምክንያት ምን መሰለህ? ለልጆቼ ቢሆን የቪዛ ጥያቄና የዜግነት ጉዳይ እየተከታተልኩ ስለሆነ ነው። በእርግጥ እዚሁ ንግድ ላይ ወይም ሌላ ስራ ለመስራት አዲስ አበባ ውስጥ እዚህ ቦሌ ሚካኤል ስንመጣ የራሳችን ሀገር ላይ እንደምንኖር የሚሰማው ቦሌ ሚካኤል ላይ የሶማሊያና የኢትዮጵያ ባህል አንድ ነው የሚሆነው። ሰላም ፍለጋ ለትምህርት ወይም ለተለያየ ጉዳይ ብለን የመጣን ብንበዛ
አይደለም ከጭጭጋ ነው የመጣው እንግዳ ነኝ እንግዳ ነው ምን ያህል ጊዜ ቆዩ እዚህ ወደ ሁለት ቀን ሶስት ቀን ነው ለምን መጡ ልጄ ምንድነው አሁን የሚወስዱ ወደ አረብ ወደ ስደት ወደ ስደት ስለዚህ ታስሯል ከዚያ በኋላ ወደ ጅግላ ከዚያ ነው ያመጣው ወደዚህ አመጡት አዎ ለምን እንደሆነ የሚሰደደው ምን ነው ካለ ሶማሌ ሁሌ ይሰደዳል ይሰደዳል ሌሎቹን እያየ ነው የሚሰደደው ብዙ ልጆች ነው የሚያሰደዱ እርሶ ግን እንዲሰደድ አይፈልጉ አዎ አይፈልጉ ስንት ነው እድሜው ልጁ ወደ 18 ነው ወጣት ነው እና በጣም አስቸጋሪ ነው ከሱ በፊት 3 ነው የሄዱት 3 ልጆች ሄዷል አ እንደገና ሰት የት ነው ያሉት አሁን ወደ ኖርዌይ ምናምን ሄዷል በዚህ ነው የሄዱት ከዚህ ነው የሄዱት ወደዚህ ሰፈር እየመጡ እየመጡ ወይ ከዚህ ይሰደዳሉ ወደ ሌላ ቦታ ወደ ኢጣሊያ ወደ ዩሮፕ ወደ እዚያ ስለዚህ ደስ አይሉት አይሉት ችግር ነው ምን እንደሆነ ያናቁ ችግሩ እዚህ ነው ይሄ ሰፈር አዎ ስለዚህ ይሄን ሰፈር አይወዱትም አርሶ አይወዱትም ለምን አይወዱትም ወደ አረብ መንገድ ብቻ ከዚህ የሄዱት ልጆች ወደዚያ እያወሩ ፌስቡክ ዌብሳይት ኢሞ ሚናሚ ጅኒስ በዚያ ወሬ ነው የሚሄዱት ስለዚህ እዚህ ቦሌ ሚካኤል ይመጡና ከዚህ ተነስተው ደግሞ ወደ ሌላ ቦታ ይሄዳሉ ከዚህ ተነስተው አዎ እዚህ ሰብሳቢ አለ እዚህ አለ የሚልቅ የሚወስዱ ልጆች እዚህ አለ የሚያገናኙ አዎ ወደ ስደት የሚልኩ ሰዎች አሉ እዚህ ውስጥ አለ እዚህ ውስጥ ገና መንግስቱ አልተያዘ መንግስት አላወቀም አላወቅም ምስጢር ነው የሚወሰደው አሁን ልጆት ይዘውታል አይሄድም አዎ ያዝኩት ወደ ጅጅጋ ይወስዳል ሊወስዱ ነው አዎ በቃ ይወሰዱ እሺ አመሰግናለሁ ቀደም ብለን ቃለ መለልስ ስናደርግ እዚህ ገበያ ላይ በጣም የተለያዩ ሸቀጦች እንደሚገኙ ሰምተናል ዋና ደግሞ ይገኛሉ በተለይ የተባሉት ነገሮች የግመል ስጋ የግመል ወተት ሐላዋና ሌሎችም በተለይ በሶማሌዎች የሚፈለጉ ሸቀጦች ናቸው እነሱን ደግሞ አሁን ዞር ዞር ብለን እንመለከታለን አብራችሁ ነው እንዲቶርክ ደና ማለት እግዚአብሔር ይመስገን ያንተ ሙያ ምንድነው ምንድነው የምትሰሩት ሐላዋ ይባላል ከዛ በስሎ ሲወጣ ለምንድነው እንደዚህ በእሳት በጣም እንዲመታው የሚፈለገው እንዲበስል ነው አንድ ሰዓት ድረስ ነው እንዲበስል የሚፈለገው ከበሰለ በኋላ እንደዚህ ተሞከርና በቢላ ትንሽ ይጨለፍና ከዛ በኋላ ይታያል እንደበሰለ ይታያልና ከዛ ይወጣል ከዛ በኋላ ለአባቱ ለማጠው ሰውዬ እናስረክባለን ማለት ነው ምን ምንድነው የምትጨምሩበት የሱካር ዘይት 3 ሊትር ቅቤ 1 ሊትር ከዛ የጉራጌ ቡላ ደግሞ 3 ኪሎ እንጨምርበታለን ከዛ አሮንጋዴ ከለር ይሄ ነው እንቁላል ከረዳሞ የሚባለው ይሄ ነው እነኚህ ከለሮች ሲጨመሩበት ወደ ሐላዋነት ይለወጣል ከዛ በኋላ ለአንድ ሰዓት ይበስላል አዎ ለአንድ ሰዓት ድረስ ይበስላል ከዛ በኋላ ከበሰለ በኋላ አውጥተን በመዘፍዘፊያ ወስደን እናስቀምጠዋለን ከዛ ለአባቱ ወስደን እናስረክባለን ማለት ነው ምንም ሰዓት አይቋረጥም ይማሰላል አዎ ምንም ሰዓት አይቋረጥ እስከሚበስል ዝም ብሎ ማማሰል ነው መቼ የምትሰሩት? አንዳንድ ጊዜ አለፍ ብሎ ወይ በ3 ቀን በ4 ቀን አንዳንድ ጊዜ አንዳንድ መዘፍዘፊያ ይሰራል። እሳቱ እንደዚህ ነው ተቀብሮ የሚነደው ብዙ እሳት ነው የሚገባበት ምንድነው በምንድነው የሚበስለው ከስር እንጨት ነው በእንጨት ነው የሚበስለው ይነዳል ከዛ ለአንድ ሰዓት ያህል ይበስላል ከዛ ከላይ ደግሞ እንትን እንዳይል እንደ ድስቱ እንዳይዝ ደግሞ ሻሁ ከራሱ እየተቀነሰውን ሻይ እንደዚህ እንጨምርበታል ከዛ በኋላ ከተሰራ በኋላ ወደ ገበያ ነው የሚወጣው አዎ ወደ ከተሰራ በኋላ ወደ ገበያ ይሄዳል በቃ ገበያ ላይ ደግሞ ሲሸጥ እንመለከታለን አመሰግናለሁ ማሬኬን ዋለገሶ ወይ ማሬኬን ዋለገ ሃሎ ማቀቲሎ ሲኪሎ ማቀቲሎ አርታይሻ ያ አልኪሎ አዋዲያ so this is our customer now so rasu ya debnat debnat ha la halawa no edu 60 birr no nka 60 birr 40 birr mels ehe souq mindin no misara ehe souq halawa na shiketa shiketu le debmayachin le somali debmayachu ehe no mitetekemo ehe meche yemetsheto ehe leid lai bizu so ehe fellegal
ለምሳሌ አሁን እድግዜ ከሰገደ በኋላ ሰዎቹ ቤት እንግዳው ሲመጣ ይሄን ኩኪስ ነው የሚያቀርበው ያመቀርበው ጾም ሲመጣ ስራመዳን ጾም ሲመጣ ራሱ ሰው ይፈልጋል ግን የሆነ ትንሽ ለብዛት ለማት ባለ ለሰርግ ሲፈልጋል ለሰርግማ እሱ ነው ድግስ ሲኖር ነው በብዛት ማለት በጣም አዎ ስለዚህ ጊዜ ያለው የሚሸጥበት እንጂ ሁሉ ጊዜ እየተሰራ ሸጥም ሁሉ ቀን በየቀኑ አለ በየቀኑ አለ አለ እዚህ አለ አለ እኛ ጋር በየቀኑ አለ በየቀኑ አለ በኪሎ ስንት ብር ነው 60 ብር በኪሎ 60 ብር በጣም ከሻ አይደል እስቲ ስለዚህ ገበያ ንገረኝ እዚህ ገበያ መቼ ነው ስራ የጀመርከው ይሄ ገበያው ቆይቶ ነበር ያው ወደ አሁን ሱቁ በ2014 በፍራንች ነው ከፈተው የት ነው ተወለድከው አንተ ሞያሌ ሞያሌ አዎ ሶማሌ ክልል ሶማሌ ክልል ከዛ ዛ እዚህ መጣ ይሄን ንግድ ጀመርከው እዚህ ንግድ ጀመራ አዎ ብቻ ነው የምትሰራው አይ የሆነ ሰራተኛ አለ አለ ግን ባለቤት ነው ባለቤት ራስ ነው የምትመዝነው ሁሉ አይ እነሱን የምትሰራው እኔ አንዳንድ ጊዜ እየሰራለሁ ስራ ነው ስራ ከመጣ ራሴ ነው የምሰራው ስንት ሰዓት ነው የሚከፈተው የሱቅ ዋት እስከ አንድ ሰዓት ተኩል ክፍት ነው ማታስ አሁን እት ጊዜ ወደ 3 4 ሰዓት 5 ሰዓት አንድ ጊዜ ይደርሳል የባለፈው እት ወደ 7 ሰዓት ደርሶ ነበር ባለፈው እት ግን አሁን ገበያ ነው ኢት ሪሚንስ ቱ ማርኬት እዚህ ገበያ ላይ ብዙ ሶማሌዎች ይመጣሉ ከሶማሊያም ሶማሌዎች ይመጣሉ ከኬንያም ከጅቡቲ ለምንድን ነው ሶማሌ በደንብ የሚመጣው እዚህ ብዙ ሶማሌዎቹ ሌላ ሶማሌ ይፈልጋል አንድ ብቻ አንድ ቦታ መኖር አይፈልጉም ስንት ብር? 35 ብር። 35 ብር? አዎ። 1 ሊትር? 1 ሊትር። የግመል ነው? የግመል ወተት። አይ እሺ። ሁሉ ያለ? አይ። እዚህ ገበያ ላይ ልዩ ከሆነው ነገርና ብዙዎችን የሚስበው ነገር አንደኛው የግመል ወተት መገኘቱ ነው። ብዙ እናቶች የግመል ወተት በሊትር እየለኩ ይሸጣሉ። በዋናነት የሚሸጠው ስጋ ምንድን ነው? ስጋ እዚህ የሚሸጠው የግመል ስጋ። የግመል ብቻ ነው ሌላ ስጋ ይሸጣል? የግመል ስጋ ብቻ ነው። ለምንድን ነው የግመል ስጋ የሚሸጠው? የግመል ስጋ ጥሩ ስለሆነ ነው። ብዙ ደንበኛ አለ። ሶማሌ ነው ደንበኛው። ሶማሌዎች ናቸው በብዛት። እስቲ በቀን ምን ያህል ነው የምታመጡት? አይ በቀን ያው ግመል ይመጣል። አንድ ግመል? አንድ ግመል። እሺ። ማታውኑ ነው የሚያልቀው? ማታውኑ ነው የሚሸጠው? ታደረ ይሸጣል። ስንት ሰዓት መቶ እስከ ስንት ሰዓት ይሸጣል? ከ11 ሰዓት ይመጣል። እሺ። በቃ ወደ 2 ሰዓት 3 ሰዓት ያልቃል። ወደ 2 ሰዓት 3 ሰዓት? አዎ ማታውኑ ያልቃል። አያድርም? አያድርም። ለምን? ታደረ አይሸጥም። አይሸጥም? ፍሬሽ ብቻ ነው። ለምን? በቃ ሰው አይፈልግም። ሶማሌዎቹ አይፈልጉም። ፍሬሽ ነው የሚገዛው። በየቀኑ ብቻ ነው የሚያልቀው። በየቀኑ ነው የሚያልቀው። በኪሎ ነው የሚሸጠው? በኪሎ ነው። ኪሎ ስንት ብር ነው? 80 ብር። ኪሎ 80 ብር ነው። ሌላስ በትንሽ በትንሽ ሲሸጥ አይቻለሁ መሰለኝ። አይ እሱ አው የሩብ ግማሽ ምናምን ይፈልጋሉ። እሱ ይሸጣል። ስንት ነው እሱስ? እሱ በቃ በኪሎ ማለት የኪሎ ዋጋ ግማሽ አሁን 40 ብር። ሳይመዘን የሚሸጥ ስላየው ነው። ሳይመዘን የሚሸጥ ልብ ነው ወይንም ልብ ማለት ልቦቹ ተቆራርጠው ነው የሚሸጠው። ልብ ብቻ ነው ሳይመዘን የሚሸጠው። ሌላው በሚዛን ነው። ከሶማሌዎች ውጭ ሌላ ሰው ብዙ አይገዛም። ማንም አይገዛም። ነው አይገዛም። በቃ ሙሉ በሙሉ ሶማሌ ነው ማለትም ይቻላል። ለሶማሌዎች ብቻ ነው የሚሆነው። ምን ሰዓት ነው የምትከፍቱት እናንተ? ማታ ነው እና 6 ሰዓት ነው የምከፍተው። ስጋ የሚመጣው 11 ሰዓት። እሺ። ከዛ እስከ 3 ሰዓት እስከ 4 ሰዓት በቃ እንደጨረስን እንሄዳለን። አሁን አልቆ ነው? አሁን 3 ሰዓት ነው። አልቆ ነው? አሁን አልቆ ሳይሆን ገና አልመጣም። ቆይተው ነው ብዙ ውድ ስለሚበዛባቸው አልመጡም እስካሁን። ከዚህ በኋላ ነው የሚመጣው? ከዚህ በኋላ ይመጣል። አዎ። ብዙ ሰው ብዙ ደንበኛ አላችሁ ማለት? ያቅሙን ሁሉም ይገዛል። ከበፊቱ ጨምር አድርጎ ይገዛል። አንድ የግመል ስጋ ምን ያህል ኪሎ ነው? ባይታወቅም ቢያንስ ቶም ሊሆን ይችላል። ከዛም በታይ 80 ሊሆን ይሆናል። እሱ እንደ ግመሉ ነው። አጥንቶቹ ሳይሸጡም እንደ አጥንቶቹ ተለይተው አጥንቶቹ ይሸጣሉ። የሚወጣው ነገር አለ። ቅቤ የሚባል አለ። የግመል ቅቤ ነው የሚወጣው። ጮማ ከሆነ ቅቤ ይወጣዋል። ስጋው ከየት ነው የሚመጣው? ስጋ የሚመጣው ከአቃቂ ቃልን ጀራ አዲስ አበባ ቅርንጫፍ አለ። ሁለተኛ አለ። ከዛ ነው የሚመጣው። እኔም አመሰግናለሁ።
በዚህ በቦሌ ሚካኤል ገበያ ላይ ሌላም ለየት ያለ ነገር አለ። ገበያውን የሚያገለግሉ የተለያዩ ሻይ ቤቶች አሉ። እንደ መዝናኛ እንደ ማረፊያዎች ናቸው። እንደዚሁም ደግሞ ሰው የሚሰበሰብባቸው ስፍራዎች ናቸው። አሁን እኔም ወደምሄድበት አቅጣጫ አንድ ሻይ ቤት አለ። በተለይ እዛ ወጣቶች፣ ሽማግሌዎች አንድ ላይ ተሰብስበው የሚጫወቱበት የሚያወሩበት ስፍራ ነው። ወደዛ እንሂድ። That are living at the suburb for many years and in Bole Mikael area. I've been living in here 5 years. እዚህ አዲስ አበባ መኖር ከጀመርኩ ብዙ ጊዜ አስቆጥሬያለሁ። 5 አመታት ሆኖኛል ማለት እንችላለን። የመጣሁት ከሶማሊላንድ አርጌሳ አቅራቢያ ነው። እዚህ በመኖሬ ደስተኛ ነኝ። ጥሩ ማቀባበል ተደርጎልኛል። ለምን መሰለሽ ሶማሌዎች እዚህ አካባቢ የሚበዙት? የሶማሌ ህዝቦች የህብረታና ኖር ዘይ ስላላቸው ነው። አንድ ላይ ተጣምሮ ያላቸውን ነገር እየተጋሩ ለመኖርም የህብረታና ኖር አስፈልጊ ነው። እንዳልኩሽም እንደ ህብረተሰብ በጣም የተያያዝንና የህብረታና ኖር ዘይን የምንመራ ነን። እናም አንድ ሰው ለቤተሰቡ ወይም ለህብረተሰቡ ቀረብ ብሎ መኖር፣ ዘመድ አዝማዶች ያሉበት ቦታ ፈልጎ መስፈር እንደ ባህልም ነው። በዚህ ገበያ የምታዩም ይህንኑ ነው። Being bound and connected together in Bolimike. Another attraction that is really very near is really ሌላው ቦሌሚካኤል ለቦሌ ዓለም አቀፍ የአየር ማረፊያ ቅርብ በመሆኑ ይህ በራሱ ብዙ ሶማሊያውያንን ይስባል። ምክንያቱም እንደምታውቂው ሁሉም ሶማሊያውያን ከቦታ ቦታ ይንቀሳቀሳሉ፣ ወደ አውሮፓ፣ አሜሪካ ይሰደዳሉ። ለዚህም የስፍራ ምቹ ነው። In the near of the airport, and also I don't know the another they have been in the beginning, some of them have been choosing in here, and then everybody has to come here without choosing or to change. እንደሚመስለኝ ይህ ስፍራ ብዙ ሶማሊያውያንን እንዲሳቡበት ምክንያት የሆነው መጀመሪያ የተወሰኑ ሶማሊያውያን እዚህ መጥተው ማረፋቸው፣ ኋላም ብዙዎችን እያስከተለ የብዙ ሶማሊያውያን ምርጫ መሆኑ በመቻሉም ነው። Without option, he can go with his family in Biasa or Market or other elsewhere. Thank you very much. Actually, we haven't seen a TV like this one. በዚህ አጋጣሚ እዚህ መጣችሁ እንዴት ነው የምትኖሩት የምትሉት? ባህላችሁ ምን ይመስላል ብላችሁ ስለጠየቃችሁ በጣም እናመሰግናችኋለን። So it is as a EBS and for the light and for welcome you, and actually it is very interesting for us to have with you, and so we are very glad to. Thank you very much. እና እኔ እዚህ ተማሪ ነው። ተማሪ ነህ? ምንድን ነው የምትማረው? ቢዝነስ አድሚኒስትሬሽን፣ ማስተር ኦፍ ቢዝነስ አድሚኒስትሬሽን። ሀይ ስኩል እዚህ ነው የተማርከው? አይ ወደ ጅጅጋ ነው። ጅጅጋ ነው የተማርከው? ከጅጅጋ ነው የመጣኸው? እዚህ ስንት ጊዜ ሆነ? እዚህ አሁን 6 ዓመት ምናምን ደርሰሉ። ዲግሪ ስጨርሳሉ እና ሲቀጥሉ አሁን ማስተሮ ጨርሳሉ። የት ነው ከዛ በኋላ ስራ የምትሰራ? አይ ሆፕ አዲስ አበባ ውስጥ። አዲስ አበባ ውስጥ ነው የምትፈልገው? በጣም አሪፍ ነው። እስቲ እዚህ እንዴት ነው የምትውሉት? የቀን ውሎ ምን ይመስላል ንገረኝ። ማታ ሲቅቻለሁ እና ሻይ ምናምን ጠጣ እዚህ ቤት። እዚህ ቤት። ለምንድን ነው እዚህ የምትሰበሰቡት? እዚህ ቀን ማለት ኒውስ ምናምን ሶማሌ ኒውስ ምናምን ያርገኝ እና ሻይ ሶማሌ ጠጣቻለሁ እና ደግሞ በቃ እንቸውን ማለት ፍሬንድ ስታያለሁ እና እንገናኛለሁ እና በቃ እንደዛ ነው ይችላል። እዚህ ትልቁም ትንሹም ሽማግሌውም ሁሉ መጣለ። ሁሉ ሶማሌዎች እዚህ መጣለ። ሁሉም እድሜ አይለይም? ይሉን አለይ። ሁሉም አይነት? ሁሉም ነ ሴቶች ሲመጣሉ? አይ ሴቶች አይመጣም። እስነት ካልቸራል ያ ማለት ባህሉ አይፈቅድም? ባህሉ አይፈቅድም። ሶማሌዎች ማለት ወንዶች ብቻ ነው። ማታ ማታ ነው እዚህ የሚመጣው ወይስ ቀንም ከሰዓትም? ክፍልክ ሰዓት ነው ማለት 2 ሰዓት ሲከፍታለሁ በቃ ሁሉ ሙሉ ቀን ክፍልክ ያመጣለሁ እና ሻይ ጠጣለሁ እና በቃ ሰብሰባ ምናምን ካለው በቃ ጨርሳለሁ እና ተማሪዎች እንገናኛለሁ በቃ እንደዛ ነው። እዚህ ሰፈር ማለት ነው ቦሌ ሚካኤል ጋር ብዙ ሶማሌዎች? ብዙ ሶማሌዎች አሉ። እና ለምንድን ነው እዚህ የሚመጡት ብዬ እየጠየኩኝ ነበር። ማለት ሶማሌዎች ብዙ ማለት ይመጣሉ። ማለት ፕሮሰሶ ሲመጣሉ ናንደርደ ተማሪ ሲመጣሉ አንድ ሀክም ምናምን ይመጣሉ ማለት ሆስፒታሉ
ከዛ እንደሳ ነው መጣለ ሻይ እየጠጣችሁ ነው ታወሩት እኮ ግን ስለምንድን ነው መታወሩ ስለምንድን ነው የምትጫወቱት አይ ምን ማለትቻለሁ ምን ያው ሲም ብለው ቁጫለው ከዛ ማለት እንደሳ ነው ቁጭ ብላለ ሻይ እየጠጣ ነው እንደነም ሰላም ናችሁ በተሰበ እንደነው አላችሁ ዛሬ ምን አዲስ ነገራችሁ እንደሳ ነው ብላለ ቴሌቪዥን ላይ ምንድን ነው የሚከፈተው የትኛው ጣቢያ ነው የሚከፈተው ምንድን ነው የሚከፈተው በማለት ነው ሁሉም ዘፈን ሲከፈታል ዘፈን ታላላችሁ ቁጭ ብላችሁ አዎ ስለዛም ዘፈን ታዲያ እዚህ ጋር የሚሰበሰበው አሁን ሽማግሌውም ወጣቱም ትልቁም አንድ ላይ ከተሰበሰበ እኛ ይሄን አንፈልግም ዘፈን አንፈልግም ዜና ነው የምፈልገው ይላል ሽማግሌው አይ ወጣት ደግሞ ዘፈን ነው ይላል አንድ ሰው ይምርታል እዚህ ጋር ምናም ህርግስ ይምራል አንድ ሰው አዲስ አበባ በጣም ይምራል ማለት ዴቨሎፕ ካንትሪ ነው በጣም ተምራል እና ቢስ አለ ምንም አስቸጋሪ የለም እንደሳን ማለት አይ እርስ በርስ ተሰባሰቡ ጭቅጭቅ የለም ጭቅጭቅ የለም የለም ጥል የለም ጥል የለም በቃ እዚህ ሻይ ጠጥቶ ተጫውቶ መሄድ ነው በቃ መሄድ ነው እሱ እስካሁን በነበረን ቆይታ የቦሌ ሚካኤል የገበያ ቦታ ምን እንደሚመስል ያስቃኘናችሁ ይመስለኛል በተለይ ደግሞ ይህ ገበያ ሸቀጥ ከመለዋወጫነት በላይ ህብረተሰብ የሚሰባሰብበት የሚዝናናበት ስፍራ እንደሆነ ያያችሁ ይመስለኛል ሌላው ደግሞ ይሄን ገበያ አዲስ አበባ ውስጥ ከሚገኙ ለየት የሚያደርገው ነገር እሱ ምንድነው አሁን 5 ሰዓት ይሆናል በዚህ ሰዓትም እንደቀን ነው እንቅስቃሴው በነገራችን ላይ መታችሁ ብትጎበኙም ይሄንን ነው የምታዩት እኛ ግን እዚህ አምሽተን አሁን ያለንን ነገር በሙሉ አጠቃለን እየወጣን ነው ሳምንት በሌላ ፕሮግራም እንገናኛለን እስከዛው ደህና ሰንብቱ